ara toy I love you. አንቺስ ምን ተሰማሽ? በእናትሽ እነዚህ ሶስቱ የተደፋባቸው ሰዎች ናቸው። በጣም የሚያሳዝኑት አጼ አባቴ ነው ታዲያ። አባታችን አጼ የሚሄዱ እንደረበት አባታችን ያኔ ልጅ ያለ ትንሽ ጉረቤቴ አፍሪካ ውስጥ ስንት ሀገራት አሉ? ድፋ ድፋ 67 54 በጣም ቀላል ጥያቄ የጂኪ ሊሆን ይመስለኛል። አረ አይገርም። አምስት ሰከንዳት ትዋት ፍሮና አትክክል አምስት በቃ በቃ ፍታ ፍታ ማለት ለሌላ ጊዜ አባ ፍራፍሬ ነው። ዲቦራ በጣም ቀላል ነው። አሁን ያለንበት ተራራ ላይ ነው አይደለም? ላቅልልልሽ ስንት ሜትር ሰው? አሁን ያለንበት ተራራ ስንት ጫማ ላይ ነው? አንድ ሁለት ሶስት አራት አምስት አረ ስንት ነው የሚቆጠረው? ያለ ሰለሰለ ለምን? ናተን ሲይ ተፋ
ና ኤላ አንታክሰለ ባካ የአድማ የሞት ነፍሳቸው ዲሞርና እናታቸው ስማቸው ማነው አረ ማለ ሳይኔ ካትሰው ድባ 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 I got nothing better but the fish in the island and I